Person are women, women of the schools, and who am land, Amen. Subhat l'exavier besamad, lezams ahannes kazati saad. Bebratuna, the sharon of Tuzat, by his akayone. Amlukos, gudet, muskana, get a net, his arrogant zoe honor. Persegama quarters, bedemum of Sersi adane. Kaatiat with a zirk, come out with a yod. ጨለማ ወደ ብርሃን ከሐሳር ወደ ክብር ከባርነት ወደ ነጻነት ከግራ ቁመት ወደ ቀኝ ቁመት የመለሰን የቅዱሳን አምላክ የቀራንዮ ንጉስ የድንግል ማርያም ልጅ አምላካችን መድኃኔዓለም ክርስቶስ ክብር ምስጋና ይግባው። እግዚአብሔር አምላካችን በመካከላችን ተገኝቶ ቅዱስ ቃሉን እንዲያስተምረን የቃሉን ምስጢር እንዲገልጥልን ለሕይወታችን የሚገባንን ሁሉ እሱ እንዲመግበን ቅዱስ ፈቃዱ ይሆንልን አሜን። ልበስዎ ለአዲስ ብእሲ አዲሱን ሰው ልበሱት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ 4 ቁጥር 24 እንደ እግዚአብሔር ፈቃድ በዚህ ኃይለ ቃል ላይ ተመስርተን ለአጭር ደቂቃዎች እንነጋገራለን። ከዚያ በፊት ለመግቢያ ያህል ከስምዖን አምዳዊ ጸሎት በግብረ ሕማማት ካለው የሊቃውንት ድርሳን በስምዖን ሕማማት በዕለተ ዓርብ በስድስት ሰዓት የመድኃኒታችንን ነገረ ስቅለቱን ሕማማተ መስቀሉን ነገረ ሞቱን የሚያዘክር አጭር ንባብ አንብና ትምህርታችንን እንቀጥላለን። ጌታዬ ኢየሱስ ክርስቶስ ሆይ በእንጨት መስቀል ላይ ራቁትህን ይሆንክ ጨለማን ከለበሰና ስህተትን ከሚያመጣ ሰይጣን መንፈስ ለየኝ። በኃይልህ ታደስ ዘንድ በጥበብህም እመገብ ዘንድ የሕይወት ሐር ልብስን አልብሰኝ። ጌታዬ ኢየሱስ ክርስቶስ ሆይ መላእክትን የብርሃን መጎናጸፊያ የምታጎናጽፋቸው ኃይልንም የምታስታጥቃቸው በመስቀል ላይ ራቁትህን ቆምክ። ልቦናዬን ከፍጹም ድንቁርና ጨለማ አርቅ አንጻ። በልቤና በሕዋሳቴ ውስጥም የጌትነትን ብርሃን አብራ። ከምድራዊ ሐሳብና ጠባይ ተለውጠው ከሰማያውያን መላእክት ጋር ያመሰግኑ ዘንድ ጌታዬ ኢየሱስ ክርስቶስ ሆይ የከበሩ እጆችህን በእንጨት መስቀል ላይ የዘረጋ ፍቅርህ በውስጡ ያድርበት ዘንድ ልቦናዬን እንዲከፈት አድርገው። ጌታዬ ኢየሱስ ክርስቶስ ሆይ መላእክትን ከሳት የፈጠርካቸው ሰማይንም እንደ ድንኳን የዘረጋ የምድርንም ስፋቷን ያበዛ በላዩም ዓለማተ ሰማይን እጅግ ከፍ አድርገህ የፈጠርክ ከበታቿም እጅግ ጥልቅ ያደረግ ዙሪያዋንም በባህር የከበብክ ትእዛዝህም ምድርን በባህር ላይ ጸንታ እንድትኖር ያደረጋት በውስጧ ያለውንም ሁሉ በመስቀል ላይ እንዴት እጅህን ዘረጋ? እንዴትስ በቀኖት ተቸነከርክ? ወዴትስ ወረድክ? ለሞት እስክትደርስ ድረስ የአዳምን ማዳን እንደምን ወደድክ? አፍና አንደበት ካላቸው ለጌትነት ምስጋና የሚማግረን የሚችል ማን ነው? ጌታ ኢየሱስ ክርስቶስ ሆይ ፍቅርህን በልቤ ውስጥ ቀረጽ። ከክፉ ማሰሪያ ፍታኝ። ለዘላለም ጸንቶ በሚኖር ፍቅርህም እሰረኝ። ጌታ ኢየሱስ ክርስቶስ ሆይ ማህያዊ መስቀልህን አቅፌ ከርሱ የሕይወትና የመድኃኒት ማዓዛ አሸት ዘንድ ስጠኝ። በልቦናዬም ውስጥ ንጹሕ ደም ይውረድ። ንጹሕ መሠዊያ ይሆን ዘንድ ልቦናዬን ያክብረው። በውስጡም የሕይወትን መንፈስ ያንቀሳቅስ። የሕይወት መንፈስ አንተን ይቀበል። ጌታ ኢየሱስ ክርስቶስ ሆይ በመስቀል ላይ መጻጻንና አፎትን የጠጣ ከታላቁ ንጹሕ ፍቅርህ አጠጣኝ። ከመራራው ሞተ ነፍስም አድነኝ ይላል። በዚህ አምላካዊ ፍቅር አባታዊ ርኅራኄ ሁላችንን የጎበኘን ጸጋውን ክብሩን ያለበሰን ራቁትነታችንን በጸጋው የሸፈነ አምላካችን ክብር ምስጋና ይግባው። ልበስዎ ለአዲስ ብእሲ አዲሱን ሰው ልበሱት። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አስተምህሮ መሠረት የዛሬው ዕለተ ሰንበት ከዛሬ የምንጀምረው ሳምንት ኒቆዲሞስ ይባላል።
እንደምታውቁት በዚህ በታላቁ ሱባያችን ውስጥ ስምንት ተከታታይ ውሎች አሉን። እያንዳንዳቸው የራሳቸው ስያሜ ያላቸው የተመደበላቸው የቅዱሳት መጻሕፍት ምንባብ አለ። ዝማሬው፣ ምስጋናው፣ ቅዳሴው፣ ትርጓሜው ሁሉ የየዕለቱን ምስጢር በስፋት የሚያስረዳ የሚያስገነዝብ ነው። የመጀመሪያው እሁድ ዘወረደ ሰማያዊው መሬታዊ ረቂቅ መለኮት ግዙፍ ሥጋን ተዋህዶ እኛን ለማዳን ወደዚህ ዓለም መምጣቱን የምናስብበት ነው። ሁለተኛው ቅድስት ነው። የእግዚአብሔርን የባህሪ ቅድስና ንጽህና፣ የቃሉን ቅድስና ንጽህና፣ የዕለተ ሰንበትን ቅድስና የምንማርበት የምናስብበት ነው። ሦስተኛው ምኩራብ ነው። ሰማይ ምድር ዙፋኑ የእግሩ መረገጫ የሆኑለት አምላክ አይሁድ በጸሎት ከእሱ ጋር በሚገናኙበት በምኩራብ ሆኖ ጌትነቱን የምትናገር የመንግሥቱን ወንጌል ማስተማሩን፣ በአበይት ነቢያት፣ በደቂቀ ነቢያት፣ በብዙ አይነት ኅብረ ትንቢት የተገለጠው የድነት ዓለም ተስፋ በእሱ መፈጸሙን የገለጠበትን እናስባለን። አራተኛው መጽሐፉ ነው። በእርግጥ ሊቃውንቱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር የፈወሳቸውን ድውያን ሁሉ፣ ሕሙማነ ሥጋን በታምራት፣ ሕሙማነ ነፍስን በቃሉ ትምህርት ያድን ይፈውስ ነበረ። እነዚያ ድውያን ሁሉ የሚታሰቡበት ሲሆን ሊቃውንቱ ለይተው በመጽሐፉ የሰየሙት ከተፈወሱት ድውያን ብዙ ዘመን የታመመና የእግዚአብሔርን የማዳን ቀን በተስፋ በደጅ ጥናት 38 ዓመት የጠበቀ እሱ ስለሆነ በእሱ ተሰይሟል እንጂ ፈዋሴ ድውያን ኢየሱስ ክርስቶስ አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ የሥጋም የነፍስም ፈጣሪ እሱ ነውና ሕማመ ሥጋንም ሕማመ ነፍስንም ያዳነበትን የምናስብበት ነው። አምስተኛው እኩለ ጾም ነው። ደብረ ዘይት ነው። ፍጻሜ ዓለምን ነገረ ምጽአትን እያስታወስን ሁላችን በመስቀል ላይ በነገሰው ሰማያዊ ዳኛ ፊት ዋጋ ለመቀበል ለመሸለም የምንቆምባትን የመጨረሻዋን ዕለት የምናስብበት ነው። ባለፈው እሁድ ደግሞ ገብርሄር ብላ ቤተ ክርስቲያን የአምላክን አደራ የእግዚአብሔርን ስጦታ ውለታን የጠበቁ ሰዎች በአምላካዊ ምስጋና ተመስግነው በጥቂት የታመኑ በብዙ ክብር ላይ እንደሚሾሙ የተማርንበት ነው። የዛሬው ኒቆዲሞስ ይባላል። የሚቀጥለው ሳምንት ምንድን ነው? ሆሳዕና፣ ከዛ በኋላ ትንሣኤ ነው። ኒቆዲሞስን ዛሬ በምስባኩም በምንባባቱም በወንጌሉም ሲነገር ሲተረጎም ሰምተናል። የዛሬው ዕለት የተገለጠበትን ምስጢር በዚህ ኃይለ ቃል ውስጥ እናየዋለን። አዲሱን ሰው ልበሱ ይላል ቅዱስ ጳውሎስ። አሮጌውን ሰው ለብሶ ለነበረው ዓለም ሰውን ወዳጅ የሆነ አምላክ የባህሪ ልጁን ወደዚህ ዓለም ልኮ የአዳምን ራቁትነት በጸጋው እንዲሸፍን ስላደረገ የማያረጅ የማይጠፋ የማይለወጥ አዲሱ የሕይወት ልብሳችን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ ይህንን በማገናዘብ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 49 ላይ የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። የቀዳማዊው አዳም የመጀመሪያው አዳም ልጆች በመሆናችን የእሱን መልክ ለብሰን መሬታውያን እንደነበርን አሁን እኛን ለማዳን በተዋህዶ ሰው የሆነው ሁለተኛው አዳም ኢየሱስ ክርስቶስ ሰማያዊ ስለሆነ ሰማያዊውን መልክ መለኮታዊውን መልክ ለብሰናል ነው የሚለው። በቀዳማዊ አዳም ሞተናል፣ በዳግማዊው አዳም ሕያዋን ሆነናል። በቀዳማዊው አዳም መርገም ተሸክመናል፣ በዳግማዊው አዳም መርገማችን ተወግዷል። በቀዳማዊው አዳም በጨለማ ወድቀን ነበረ፣ ዳግማዊው አዳም ሊቃውንቱ የማይጠልቅ ፀሐይ ነው እንዳሉት በእሱ ደግሞ ፍጹም የሕይወት ብርሃንን አግኝተናል። ስለዚህ ከቀዳማዊው አዳም ወገንነት ወደ አዲሱ ወደ ሁለተኛው አዳም
ወደ ኢየሱስ ክርስቶስ ወገንነት አካልነት እንድንመለስ ሐዋርያው ሲነግረን ለበስዎ ለአዲስ ብእሲ አዲሱን ሰው ኢየሱስ ክርስቶስን ልበሱት ተጎናጸፉት ይላል። ልብስ ብሎታል ኢየሱስ ክርስቶስን። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ ልብስ ዘይት አንመ ወክዳን ዘይት ፈትለ ውእቱ ኢየሱስ ክርስቶስ፣ በሸማኔዎች እጅ ያልተፈተለ በአዋቂዎች እጅ ያልተሰራ የዓለምን የኃጢአት ራቁትነት የሸፈነ ያለበሰ የሕይወት ልብስ እርሱ ኢየሱስ ክርስቶስ ነው ይላል። ይሄንን የሕይወት ልብሳችንን ይሄንን የጸጋ ልብሳችንን እንድንለብስ ነው ሐዋርያው የነገረ። በክርስቶስ ያመኑ የክርስቶስ ወገኖች የሆኑ ምዕመናን ኢየሱስ ክርስቶስን የምንለብስበት የመጀመሪያው ቀዳሚው ምስጢር ምስጢረ ጥምቀት ነው። መንፈሳዊው ልደት ረቂቁ ልደት ነው። ለኒቆዲሞስ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያስተማረው እውነት እውነት እልሃለሁ ዳግመኛ ካልተወለዳችሁ በቀር የእግዚአብሔርን መንግሥት አትወርሱም ብሎ ነግሮት ነበረ። ኒቆዲሞስ መምህር ሆይ ሰው ካረጀ ከሸመገለ በኋላ ወደ እናቱ ማህፀን ዳግመኛ ገብቶ እንዴት ሊወለድ ይችላል ብሎ ጠየቀው ነው የሚለው። ኒቆዲሞስ ራሱ መምህር ነው፣ ምሁረ ኦሪት ነው፣ ብሉይ ኪዳንን ጠንቅቆ ያወቀ የተረጎመ መምህር ነው። ኢየሱስ ክርስቶስ ደግሞ መምህረ ቅዱሳን ሊቀ ማኅበር ነው፣ የመምህራን ሁሉ ባለቤት አክሊል ስለሆነ ከኒቆዲሞስ መምህርነት የጎደለውን ከመድኃኒታችን ከኢየሱስ ክርስቶስ ጉባኤ በማታ እየመጣ ያደላድል ነበር ይላል። ሰው በሁሉ ነገር ሙሉ ሊሆን አይችልም። ጎዶሎነታችንን የሚሞላ ማን ነው? ሁሉ የእርሱ የሆነ እግዚአብሔር ብቻ ነው። እሱ ለሁሉ የሚበቃ ባለጸጋ ስለሆነ በጎ ስጦታ ሁሉ በረከትም ሁሉ ከእሱ ዘንድ የሚገኝ ስለሆነ ኒቆዲሞስ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ሰው የእግዚአብሔርን መንግሥት ሊያያት የመንግሥተ ሰማያትን ጣዕም ገንዘብ ማድረግ የመንግሥተ ሰማያትን ርስ እጅ ማድረግ አይችልም አለ። ስለ ሁለተኛው ልደት ስነግርህ ወደ እናት ማኅፀን መመለስ አያመለክትም። ከውሃና ከመንፈስ ከአብራ ከመንፈስ ቅዱስ ከማኅፀን ዮርዳኖስ በጥምቀት ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ነው ያለው። ስለዚህ በሁለተኛው ልደት በመንፈሳዊው ልደት በጥምቀተ ክርስትና ነው አሮጌውን ሰው አስወግደን አዲሱን ሰው ኢየሱስ ክርስቶስን የምንለብሰው። ሐዋርያው ይህንን እንዲህ ሲል ነግሮናል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ነው የሚለው ገላትያ ምዕራፍ 3 ቁጥር 26 እስከ 27። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ አዲሱን ሰው የጸጋ ልብሳችሁን የሕይወት ልብሳችሁን የማያረጀውን የማይጠፋውን የማይለወጠውን የሕይወት ልብስ ኢየሱስ ክርስቶስን ለብሳችኋል ነው የሚለው። አንድ ትሆኑ ዘንድ አንድ አካል ከእርሱ ጋር የተጠመቃችሁ። ስለዚህ ነው በሰኞ ወዳሴ ማርያም መጨረሻ ላይ ሊቁ ወውሃብከን መንፈሰ ልደት ባረክናከ ምስለ መላእክቲከ ብርሃን ዘበአማን የተሰኘ ብርሃን ሆነ ወደ ዓለም የመጣ ኢየሱስ ክርስቶስ ሆይ ዳግመኛ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ተወልደን የአንተ ልጆች የምንሆንበትን ረቂቁን መንፈሳዊ ልደት በቸርነት አደልከን። በዚህ ረቂቅ መንፈሳዊ ልደት ሥጋውያን ስንሆን ከመንፈሳውያን መላእክት ጋር፣ መሬታውያን ስንሆን ከሰማያውያን መላእክት ጋር አንድ ሆነን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመሰገን ይላል። አንድ ማህበር አንድ መንጋ የሆነው በሁለተኛው ልደት ከአምላካችን በጸጋ ተወልደን አምላካችን ኢየሱስ ክርስቶስን ስለለበስን ነው።
ክርስቶሳውያን መሲሐውያን ሆነናል ማለት ነው። መሲሁን ለብሰናል አግኝተናል። ኢየሱስ ክርስቶስን በሕይወታችን ገንዘብ አድርገናል። በጥምቀት ከርሱ ጋር ስለተባበረ በጥምቀት ከርሱ ጋር ስለሞትን ትንሳኤውን በሚመስል ትንሳኤው ደግሞ ከርሱ ጋር እንነሳለን። ትናንትና በዓለ ስቅለቱን አክብረናል አስበናል። ለኒቆዲሞስ አምላካችን ኢየሱስ ክርስቶስ የነገረውን ምስጢር የድነት ዓለምን ተስፋ በቀራንዮ በፈጸመባት በዕለተ ዓርብ ገልጦልናል። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው ወዲያውም ደምና ውሃ ወጣ ይላል በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ። ከጭፍሮቹ አንዱ ከአይሁድ ወገን የሆነ ለንጊኖስ የመድኃኒታችንን የሁለተኛውን አዳም የክርስቶስን ጎን በጦር ወጋው ወዲያውኑ በለፊደል አምሳል ትኩስ ውሃና ትኩስ ደም ፈሰሰ ይላል። ኦርቶዶክሳውያን ሊቃውንት ይህንን ጥሩ አድርገው በስፋት በጥልቀት ተርጉመውልናል። ሶስት ነገሮችን እናያለን። አንደኛ አምላካችን ኢየሱስ ክርስቶስ ጎኑን የተወጋበት ጦር ወደ ገነት ተመልሰን እንዳንገባ በገነት ያለውን የሕይወት ዛፍ ፍሬ እንዳንበላ የዘጋውን የኪሩቤልን ሰይፍ አስወግዷል። ያ ጦር በእሱ ቁስል ተፈወሳችሁ የሚለን ይህን ነው። መድኃኒታችን ኢየሱስ ክርስቶስ ጎኑን በጦር በተወጋ ጊዜ የገነት በርን ዘግቶ የነበረው ሰይፍ በእሱ አምላካዊ ሕማም ተወግዷል። አረጋዊ መንፈሳዊ ስለዚህ ነው ፈውስ ሕማማቴ በሕማማቴ ከይላል። ሕማመ ነፍሴን ደዌ ነፍሴን ስለ እኔ ብለህ በታመምከው ሕማምህ አድንልኝ ፈውስልኝ ይላል። አዳምና ሔዋን ከገነት ከወጡ በኋላ ተመልሰው ወደዚያች ርስት እንዳይገቡ ከሕይወት ዛፍ ፍሬ በልተው የተረገሙ ግን ሕያዋን እንዳይሆኑ የገነትን በር በኪሩቤል ነበልባላዊ ሰልፍ ያስጠብቅ ነበር እግዚአብሔር። ያንን ሰይፍ ክርስቶስ ጎኑን በጦር በተወጋ ጊዜ አስወግዶልናል። ስለዚህ በመስቀሉ ገነት ከፍቶልን ወደ ቀደመው ርስታችን እንድንገባ አድርጎናል። የመጀመሪያው ይሄ ነው። ሁለተኛው ከመጀመሪያው አዳም ጎን በተገኘችው በሔዋን ምክንያት የሔዋን እናት ተብላ የነበረችው እምምውታን የሙታን እናት ሆና ነበረ። የመጀመሪያው አዳም ሔዋንን ከጎኑ ያገኘው ምን ሆኖ ነበር? ታስታውሳለህ? መጽሐፍ ቅዱስ ያነበበው እንቅልፍ ተኝቶ ነው። ይሄም ደግሞ ሌላ መልእክት አለው። እግዚአብሔር ቅዱስ ጴጥሮስ እሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ ምን ብሏል? በእሱ ላይ ጣሉት ነው ያለው። አዳም የትዳር ጓደኛ ያገኘው ምን ሆኖ ነው? ተኝቶ ነው። ሰው የትዳር ጓደኛ በማሰብ ለምን እንቅልፍ ያጣል? እግዚአብሔር ተኝተን የሚያስፈልገን ይሰጣል ማለት እኮ ነው። እግረ መንገዳችን መልእክቱን እንድናይ ነው። ዋናው ምስጢር ግን የመጀመሪያው አዳም በተኛበት ከጎኑ የተገኘችው ሔዋን የሕያዋን እናት ብትባልም ሕገ እግዚአብሔርን ተላልፋ በዲያብሎስ ምክር ከእግዚአብሔር አንድነት በመለየቷ ሞትን አምጥታ ነበር። አሁን ሁለተኛው አዳም ክርስቶስ በመስቀል ላይ ተኝቶ አንቀላፍቶ ሳለ ከሱ ጎን የተገኘችው ሁለተኛዋ ሔዋን ቤተ ክርስቲያን ናት። የተገኘችው በምንድን ነው? በጥምቀት ነው። ከጎኑ የፈሰሰው ውሃ ምዕመናንን ሁሉ የሕያው ክርስቶስ ልጆች የምታደርግ መንፈሳዊት እናታችን ናት። ሶስተኛው ክርስቶስን ለብሰን ከእርሱ ጋር የምንዋሃድበትን የቤተ ክርስቲያን ምስጢር የክርስትናን ሀብት ይነግረናል። ውሃው የጥምቀታችን ደሙ ደግሞ የቁርባናችን መሰረት ስለሆነ በጥምቀት ከእሱ እንወለዳለን፣ እሱን እንለብሳለን፣ በስጋው ደሙ ደግሞ እሱን እንዋሃዳለን፣ እሱም እኛን ይዋሃደናል። አዲሱን ሰው ልበሱት ይላል። ሁላችንም ስንጠመቅ ይሄንን ሰማያዊ ልብስ፣ ዘላለማዊ ልብስ፣ የሕይወት ልብስ፣ የጸጋ ልብስ ለብሰናል።
አሁን ቤተ ክርስቲያን ሁሉ ጊዜ የምትመክረን የምታስተምረን ይሄን ልብስ እንደለበስ እስከ መጨረሻው እንድንጓዝ ነው። ልብሱንም እንዳንጥል ወይም ደግሞ ልብሱን እንዳናወሽሽ ነው። አቆሽሽንም ከሆነ እንድናጥለው ነው እንድናነጻው ነው። በታቦር ተራራ መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ምስጢረ መለኮትን በገለጠላቸው ጊዜ ፊቱ እንደ ፀሐይ በራ ልብሱ እንደ በረዶ ነጭ ሆነ ይላል። አድራሲ ወሰ ለክርስቶስ መሐይምን አንሙንቱ የክርስቶስ ልብሶች የተባሉ ምዕመናን ናቸው ክርስቲያኖች ናቸው ብለው ሊቃውንት ተርጉመውልናል። ልብሶቹ ስለሆንን ንጹሃን ቅዱሳን ሆነን በፊቱ እሱን ለብሰን እንድንኖር ነው ሐዋርያው የሚያስተውሰን። ሁላችን የጸጋ የህይወት የበረከት የክብር ልብሳችንን እሱን በጥምቀት ስለለበስ ሁሉ ጊዜ በጥምቀተ ክርስትና ጊዜ ካስተዋላችሁ ስርዓቶቻችን ሁሉ ይህንን መንፈሳዊ ምስጢር ጠንቅቀው የሚያስረዱ ናቸው። የሚጠመቁ ህፃናትም ይሁኑ አዋቂዎችም ከመጠመቃቸው በፊት ገጻቸውን ፊታቸውን ወደ ብርሃን መልሰው ነው የሚቀመጡት የሚቆሙት። ሲጠመቁና ከጥምቀት በኋላ ደግሞ ወደ ምስራቅ ነው ወደ ምዕራብ መመለሳቸው። ምዕራብ የፀሐይ የብርሃን መጥለቂያ ስለሆነ በጨለማው በኩነኔው ዘመን የመጀመሪያውን አሮጌውን ሰው ለብሰው የኖሩበትን ህይወት ያስታውሳል። ሲጠመቁና ከጥምቀት በኋላ ወደ ምስራቅ የተመለሱት ከምስራቅ ድንግል ማርያም የተወለደውን የህይወት ፀሐይ ክርስቶስን ማየታቸውን መልበሳቸውን ለመግለጥ ነው። ሁልጊዜ የሚጠመቁት ወደ መጠመቂያ ውሃ ልብሳቸውን አውልቀው ነው የሚገቡት። ተጠምቀው በቀራንዮን ከብረው ደግሞ ሲወጡ ነጭ ልብስ ይለብሳሉ። ልብሳቸውን አውልቀው ወደ መጠመቂያው የምናስገባቸው ስለ ሁለት ነገር ነው። የመጀመሪያው አሮጌውን ልብስ አሮጌውን ሰው አዳምን ከጥምቀት ወዲያ ትተው አዲሱን ሰው አዲሱን ልብስ ክርስቶስን ለመዋሃዳቸው ለመልበሳቸው ምሳሌ እንዲሆን ነው። ሁለተኛው ደግሞ ልብሳቸውን አውልቀው ወደ ውሃው የሚገቡት ከክርስቶስ ጋር በጥምቀት ስለምንሞት ሞቱን ስለሚያሳስብ ስለኛ ብለ ስለኔ ብለ የሚጠመቀው የምትጠመቀው ራቁትህን በመስቀል ላይ የዋልክ ብለው ህማሙን በጥምቀት ለመመስከር ነው። ከዚያ ሲወጡ ደግሞ ክርስትና እናት ወይም አባት ወይም ዲያቆኑ ካህኑ በነጭ ልብስ ይቀበላቸዋል ይታቀፋቸዋል። አሮጌውን ሰው በጥምቀት አስወግደን አዲሱን ሰው ሁለተኛውን አዳም ክርስቶስን መልበሳችን መዋሃዳችን ነው። ውሃ ሁለት አይነት ጥቅም አለው። አንደኛ ማህፀን ነው፣ ሁለተኛ መቃብር ነው። ማህፀንነቱ ዳግመኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የምንወለድበት ስለሆነ፣ መቃብር መሆኑ ደግሞ በጥምቀት ከክርስቶስ ጋር ምን ስለምንሆን ነው ስለምንቀበር። ሶስት ጊዜ ወደ ውሃው ገብቶ የሚወጡት ከክርስቶስ ጋር ሶስት መዓልት ሶስት ሌሊት በመቃብር ለማደራቸው ነው። ሞቱን በሚመስል ሞቱ ስለምንተባበር ትንሳኤውን በሚመስል ትንሳኤው ከእርሱ ጋር አብረን እንነሳለን። ግብፃውያን እስራኤልን አሳደው ባህረ ኤርትራ ተከፍሎ እስራኤል እንደተሻገሩ ህይወት እንዳገኙ ግብፃውያን እንደሰጠሙ በጥምቀት ውሃን ሰራዊት አጋንንት ይሰጥማሉ። ተጠማቂዎች ደግሞ ወደ ህይወት ወደ ሰማያዊቷ ምድረ ርስት ወደ ገነት መንግሥተ ሰማያት ይሸጋገራሉ። ይህ ሁሉ ምስጢር የምናገኝበት አዲሱን ሰው ክርስቶስን የምንለብስበት ጸጋ ስለሆነ ምስጢረ ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። የክርስትና እምነት መሰረት ነው። የክርስትና ሃይማኖት በር ነው። በጥምቀት የክርስቶስን ልጅነት ያገኙ ብቻ ናቸው አባታችን የሚሉት። አባ አባት ብለን የምንጮህበትን የልጅነት መንፈስ በውስጣችን አሳደረ። ከእንግዲህ ወዲህ ልጆቼ እንጂ ባሮች አላችሁ ብሎናል። እኛም አባታችን ሆይ ብለን ነው የምንጠራው። እንዲሁም አንተ አቡነ ወአንተ ምነ ትሏለች ቤተክርስቲያን። አንተ በእውነት አባታችን ነህ፣ አንተ በእውነት እናታችን ነህ። ስለዚህ አምላካችን ሕይወታችንን አድሶ
ቀድሶ ለውጦ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አርፏል። የቀደመው አሮጌ ሰውነት ከመስቀል ወዲያ ተወግዷል። አሁን አዲሱን ሰው ክርስቶስን ለብሰን በአዲስ ዘመን በአዲስ ሕይወት በአዲስ መንፈስ በአዲስ ጸጋ ነው የምንኖረው። ስለዚህ ያለንበት ዘመን ዓመተ ምሕረት ዓመተ እግዚእ የምሕረት የይቅርታ የድኅነት ዘመን ዓመተ እግዚእ የጌታ ዘመን የሥጋዌ ዘመን አዲሱን ሰው የለበስንበት የተዋሃድንበት ዘመን ስለሆነ በዚህ አዲስ ሕይወት እስከ መጨረሻው እንድንጸና ያስፈልጋል። ይህንን አዲስ ጸጋ አጽንተን ለመጠበቅ ነው ሁልጊዜ በአምላካችን ፊት በአምልኮ በጸሎት በምስጋና የምንቆመው የምንገለጠው። እና አዲሱን ሰው ኢየሱስ ክርስቶስን ልበሱት ብሎናል። ሁላችን በጥምቀት ለብሰነዋል ተዋህደነዋል። ይህንን ልብስ አክብረን ዳግመኛ እስኪመጣ ድረስ ወደሱ እስኪወስደን እስኪሰበስበን ድረስ ሰማያዊቷን ርስታችንን ሀገራችንን እስኪያወርሰን የመንግስቱ ዜጎች አድርጎ ወደሱ እስኪጠራን ድረስ በዚህ ጸጋ ጸንተን ልንኖር ይገባል። በመጨረሻ ቅዱስ ዮሐንስ በራእዩ የገለጠውን አንብብ ይበቃናል። ራእየ ዮሐንስ ምዕራፍ 7 ቁጥር 9 ጀምሮ እንዲህ ይላል። ዮሐንስ ራእይ ምዕራፍ 7 ቁጥር 9 ከዚህ በኋላ አየው እነሆም አንድ እንኳን ሊቆጥራቸው የማይችል ከህዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሊቃናቱም በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ ለእግዚአብሔርም እየሰገዱ በቀራኔው መስቀል ላይ ለታረደው ለተሰዋው ንጹሕ በግ እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋና ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሊቃናቱም አንዱ ተመልሶ ወይላ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለ ይላል። የዘንባባ ዝንጣፊ ይዘው ዘንባባ የአሸናፊነት የድል አድራጊነት የኃይል ምልክት ነው። ያሸነፉ ድል የነሱ ነጩን ልብስ ለብሰው ስላየ ከሊቃናቱ አንዱ መልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ ይላል። ልብስ ሕይወታቸውን ልብስ ሰውነታቸውን አጥበው በበጉ ደም ነጽተው የታተሙ ናቸው። ብፁዓን እለ ያጽቡ አልባሲሆሙ ከመ ይኩን ስልጣኖሙ ላዕለ ዕፀ ሕይወት ወደ ዕፀ ሕይወት ወደ ሕይወት ዛፍ ፍሬ ሄደው ፍሬዋን እንዲበሉ በሰማያዊቷ ከተማ ጠባቧ ደጅ እንዲገቡ ልብሳቸውን የሚያጥቡ የሚያነጹ ብፁዓን ናቸው እንዳለ ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ይህን ልብስ የለበሱ ይህን ጸጋ ገንዘብ ያደረጉ በዙፋኑ ፊት በክብር ይቆማሉ። እናንተ የአባቴ ቡሩካን ወደ እኔ ኑ፣ ዓለም ሳይፈጠር ጀምሮ የተዘጋጀላችሁ መንግሥት ውረሱ የሚለውን አምላካዊ የሕይወት ቃል የበረከት ድምፅ ይሰማሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በነፍሱ ላይ አድርባቸዋል ለብሰውታልና። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ በሚመጣው ዓለም ይጠግባሉ ይረካሉና። ከእንግዲህ ወዲህ አይራቡም አይጠሙም አለ። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭ ይመራቸዋልና እግዚአብሔር እንባዎችን ሁሉ ከዓይኖቻቸው ያብሳል የሚለው በጉ እረኛቸው መሪያቸው ይሆናል። በለመለመ መስክ ያሰማራ፣ በረፍት ውሃ ዘንድ የመራ
እውነተኛ እረኛ ስለ በጎቹ ነፍሱን አሳልፎ የሰጠ እንደዚህ ዓለም እረኞች ለራሱ ጥቅም ሳይሆን ለበጎቹ ጥቅም እረኛ ይሆነ ይገርማል። የክርስቶስ እረኝነት ከዚህ ዓለም እረኞች ጠባይ እጅግ የተለየ ነው። የዚህ ዓለም እረኞች በንቃት በትጋት በድካም በጎቻቸውን መንጎቻቸውን የሚጠብቁት ለበጎቹ ጥቅም አይደለም ለራሳቸው ጥቅም ነው። ለምን? በጎቹን አርደው አወራደው ስጋቸውን ይበላሉ፣ ጸጉራቸውን ይለብሳሉ፣ በጎቹን ሸጠው በገንዘቡ ይጠቀማሉ። እረኛችን ክርስቶስ ግን የሚጠብቀን ለራሳችን ጥቅም ነው። እንዲሁም ራሱ ነው የህይወት ምግብ የህይወት መጠጥ አድርጎ ይሰጣል። ቅዱስ ዳዊት ስለዚህ ነው እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በስጋም በነፍስም በምድራዊውም በሰማያዊውም ህይወት የሚያሳጣኝ የሚያጎልብኝ ነገር የለም። በለመለመ መስክ ያሳድረኛል፣ በረፍቱ ሐዘን ይመራኛል። በዚህ ዓለም የለመለመው መስክ መቅደሱ ነው። የረፍቱ ውሃ ቃሉ ነው፣ ደሙ ነው፣ የጥምቀቱ ውሃ ነው። በወዳኛው ዓለም ደግሞ በመንግስቱ የሚያሳርፈን የሚሰበስበን እሱ ራሱ ነው። በረቱንም እረኛችንም ጸጋ አድርጎ የሰጠን አምላክ ሁልጊዜ እሱን ለብሰን በእሱ አጊጠን ከእሱ ጋር ተዋህደን ሕይወታችንን ሁሉ ከእሱ ጋር ተጉዘን በመስቀሉ አማካይነት ወደ ተከፈተው ሰማያዊ ርስቱ መንግስቱ በክብር እንዲጠራን ቅዱስ ፈቃዱ ይሁንልን። ከእንግዲህ ወዲህ አይራቡም አይጠሙም፣ እግዚአብሔር አጥግቧቸዋል አረክቷቸዋል፣ እንባንም ከዓይኖቻቸው ያብሳል የሚለው ስለዚህ ዛሬ በንስሐ የምናዝነው እሱ በላይኛው ዓለም እንዲያጽናናን ነው። ዛሬ በጾም ከፍለን የምንራረው የምንጠማው በሚመጣው ዓለም ዘላለማዊውን የህይወት ምግብ እንዲመግብን የማይቋረጠውን የህይወት ውሃ እንዲያጠጣን ነው። የዛሬው ድካም ለነገ ረፍት ነው። የዛሬው ሩጫ ትጋት የነገውን አክሊል ለመቀዳጀት ነው። ስለዚህ ወደ ሕያው እግዚአብሔር ተራራ ወደ ጽዮን ከተማ ደርሳችኋልና በርቱ ይላል ቅዱስ ጳውሎስ። አክሊል የሚሰጠው ዋጋ የሚከፈለው ሩጫቸውን ለጨረሱ፣ መልካሙን ገድል ተጋድለው ላሸነፉ፣ ሃይማኖታቸውን ለጠበቁ፣ ክርስቲያናዊ ህይወታቸውን ላጸኑ ስለሆነ እና የተከበራችሁ ምዕመናን በዚህ ዓለም ቤተ ክርስቲያንን ለመስራት ለማገልገል መስቀል ተሸክሞ እስከ ሞት ያገለገለንን አምላክ እሱ በሰጠን ባለን ሁሉ የምናገለግለው እሱ ሲመጣ የሚጠብቀን ዘላለማዊ ዋጋ እንዳለ እያሰብን ነው። የጸናውን አስቡ ይላል ቅዱስ ጳውሎስ። እሱን እያየን ወደ መስቀሉ እንድንጓዝ ነው። መምህራን የሚሉት ነገር አለ ችልናገርና ጨርሳለሁ። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ስብከቱ ሲያስተምር የቃሉን ትምህርት ሰምተው የእጁን ታምራት አይተው ብዙ ሰዎች ይከተሉት ነበረ እና ከዕለታት በአንድ ቀን ህዝቡን አስተምሮ በጉባኤ ካሰናበተ በኋላ 12ቱ ሐዋርያት ትምህርት ታምራት የማይከፈልባቸው ከዋለበት የሚያድሩ ካደረበት የሚውሉ ናቸው እና ሐዋርያት ብቻቸውን ሲቀሩ ጌታችን ተከተሉኝ አላቸው እና አብረው ይሄዱ ትንሽ እንደተጓዙ ዞር አለና ጌታችን በሩስቲ የምትችሉትን ያቅማችሁን ያህል ድንጋይ ተሸክማችሁ ተከተሉ ብሎ አዘዛቸው። ምን አላቸው? ድንጋይ ተሸክሙ ይቻላል ሌላ አካል አለ። የምትችሉትን ያህል አምላካችን በምንችለው ነው የሚጠይቀን፣ በአቅማችን ነው ከኛ የሚፈልገው። እና 11ዱ ሐዋርያት ከይሁዳ በቀር ሁሉም የሚችሉትን ድንጋይ ተሸክመው በእምነት በቅንነት በየዋህነት ተከተሉ። ይሁዳ ግን ሲለግም አሁን ድንጋይ ተሸክሞ መከተል ዳቦ አይሆን ወርቅ አይሆን ብሎ ትንሽ ጠጠር በእጁ ይዞ መከተል ጀመሩ። እና ትንሽ እንደተጓዙ መድኃኒታችን ዞር አለና ብሉ፣ የተሸከማችሁት ድንጋይ ህብስት ይሆንላችሁና ብሉ አላቸው። አሁን ብዙ የተሸከሙ ለጊዜው ሸክም ድካም ቢመስልም እሱ ግን መጨረሻ ወደ ዋጋነት ሲቀይረው የህይወት ምግብ ሆናቸው። ይሁዳ ሲለግም ትንሽ ጠጠር ያዘው፣ ህብስቷን በዚያች መጠን ትንሽ ነበረች። በሌላ ጊዜ ደግሞ እንደዚሁ በጉባኤ አስተማረና ህዝቡን ካሰናበተ በኋላ 12ቱን ሐዋርያት
በሩስቲ እንደባለፈው ዛሬም የምትችሉትን ያህል ድንጋይ ተሸከቡና ተከተሉኛላችሁ። አሁን አሳሃንጉ እንደባለፈው የምትችሉትን እሱና እነሱ በልባቸው የሚተዋወቁትን ያህል ተሸክመው ተከተሉት። ይሁዳ ሃይ ባለፈው ድንጋይ ደሞ ምን ሊሆን ብዬ ብዙ ነገር አምጥቶኛል። ስለዚህ ባለፈው ለማካከስ ሐዋርያት ከተሸከሙት በላይ ጨምሮ አትሞ ተሸከመ። አሁን ይሄ በእግዚአብሔር አይን ትሩፋት አይደለም፣ ጽድቅም አይደለም። እግዚአብሔር ቀመር አይወድም። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። ቅሩብ እግዚአብሔር ለየዋህን ልብ የዋህንን ትሑት አለ የሚያከብር ጌታ ነው እሱ። በልቤ የዋህና ትሑት ነኝ ከኔ ተማሩን ያለው እና ይሁዳ ከነሱ በላይ ድንጋይ ተሸክሞ 12ቱ መከተል ጀመሩ። የተወሰነ ከሄዱ በኋላ ዞር አለና ህብስት ይሆን አይደለም ዛሬ በሩስቲ የተሸከማችሁትን ድንጋይ የምትችሉትን ያህል ከእናንተ ራቅ አርጋችሁ ወርውሩ ደሞ አላቸው። አሁን 11ዱ የተሸከሙትን የሚችሉትን ያህል ራቅ ገፋ አድርገው ወርወሩ። ይሁዳም ያው እንዳቀሙ ገፋ አድርጎ ወርወረ። አሁን ከሁለቱ ስናነጻጽር ማንኛቸው አረቀው የሚወረውሩ ይመስላችኋል? 11ዱ ለምን ሸክሙ በቀነሰ ቁጥር ርቀቱ ምን ይሆናል? ይጀምራል። ሸክሙ ደግሞ ሲበዛ ይሁዳ ብዙ ስለያዘ ዛ ጉሩ ስር ዱብ አረጋት። ሐዋርያት ግን ገፋ አድርገው ጌታ ሄና የና በሉ እድሜያችሁ በእናንተና በድንጋው መካከል እንዳለው ርቀት ይሁን አላችሁ ይላል። አሁን ይሁዳ እድሜው አጭር፣ አገልግሎቱ አጭር፣ በረከቱ አጭር። ሐዋርያት ግን እሱ ያዘዛቸውን አምነው በቅንነት ለታዘዙ አገልግሎታቸው ሰፊ፣ እድሜያቸው ለብፁዕ አባታችን ረጅም፣ በረከታቸው ዓለምን በወንጌል አብርተው በወንጌል ጨውነት አጣጥተው ለክርስቶስ መንግሥት ያዘጋጁ ናቸው። ስለዚህ እነዚህን አባቶች ስናይ ትጎቹን ሐዋርያት ነው የምናስበው። እግዚአብሔር የሰጣቸውን ሁሉ ለእሱ የሰጡ እና ለኛ የተተረጎሙ መጻሕፍት አድርጎ ሰጥቶናል። በዚህ አብነት ተጠቅመን አምላካችን በሁሉ እንዳገለገለን ስለኛ ሁሉን እንደሆነ እኛም ለሱ ክብር ሁሉን ሆነን በሁሉ አገልግለን በዘላለማዊ ክብሩ እንዲያከብረን ቅዱስ ፈቃዱ ይሁንልን። በአጸደ መቅደሱ በመስቀሉ ጥላ ስር እንደሰበሰበን በሰማያት ባለች በደብረ ጽዮን ነጻ በምታወጣ በየ